የአላጌ ግብርና ቴክኒክና ሙያ ትምህርትና ስልጠና ኮሌጅ ለ18ኛ ጊዜ ያሰለጠናቸውን በእንስሳት ጤና እርሻ ሜካናይዜሽን በአነስተኛ መስኖ የትምህርት ዘርፍ ያሰለጠናቸውን 1,000 ተመራቂዎችን በአድቫንስ ዲፕሎማ የፌዴራል የደቡብ ክልል የስራ ኃላፊዎችና ተመራቂ ቤተሰቦች በተገኙበት ተካሂዷል። በስነ ስርዓቱ ላይ በክብር እንግድነት የተገኙት የፌዴራል ስራና ክህሎት ሚኒስቴር ሚኒስትር ዴታ ዶክተር በከርሻሌ ሲሆኑ ለተመራቂዎችም የእንኳን ደስ አላችሁ መልእክት አስተላልፈዋል። ለሀገር ኢኮኖሚ የጀርባ አጥንት የሆነው ግብርናን በማዘመን የአርሶ አደሩን የአርብቶ አደሩን ህይወት ለመለወጥ ተመራቂዎች ኃላፊነት የላቀ መሆኑን በመርሃ ግብሩ ላይ ተናግሯል። እናንተ ዛሬ የተመረቃችሁት ምሩቃን ተልእኮ ይጠብቃቸዋል። ስንዴን ከውጭ ሀገር ወደ ሀገር ውስጥ ማስገባት የምናቆምበትና ከምግብ እህል ራሳችን መቻል አልፈን ለዓለም ስንዴ ወደ ውጭ የምንልክበት ምዕራፍ የሚጠብቃችሁ ታላቅ የልማት አርበኞች በመሆናችሁ ለዚህ ዝግጁ መሆናችሁን በማረጋገጣችሁ ሚኒስቴር መስሪያ ቤታችን የሚሰማውን ደስታና ኩራት በዚሁ አጋጣሚ ልገልጽላችሁ እወዳለሁ። የደቡብ ክልል አርብቶ አደር ቢሮ ከኮሌጁ ጋር በመቀናጀት ለ135 ከአርብቶ አደር አካባቢ ለመጡ በዲፕሎማ እንዲመረቁ ማድረጉን የነገሩን የቢሮ የግንዛቤ ማሳደግና የሰው ሀብት ዳይሬክቶሬት ዳይሬክተር የሆኑት አቶ ሰለሞን አየለ ናቸው። ዛሬ የምናስመረቃቸው 135 ተማሪዎች ናቸው። እንግዲህ እነዚህ ተማሪዎች ከሁለት ክልል ናቸው። አንደኛው የደቡብ ክልል ስድስቱ የአርብቶ አደር ወረዳዎችና ከአዲሱ የደቡብ ምዕራብ ኢትዮጵያ ክልል ወረዳዎች የአርብቶ እና ከፊል አርብቶ አደር ወረዳዎች የተካተቱ ተማሪዎችን ነው ለማሰልጠን የቻልነው። ለእንስሳቱ ምርትና ምርታማነት የበኩላቸው ሚና ይጫወታሉ ብለን ነው የምንጠብቀው። በዚሁ ልክም ነው አቅጣጫ ያስቀመጥንላቸው። ቢሮ ባደረገው ድጋፍ አማካኝነት ለተመራቂ ምሩቃን የስራ መመሪያ የሰጡት የአርብቶ አደር ቢሮ ምክትል ቢሮ ኃላፊና የአርብቶ አደር ጉዳዮች ዘርፍ ኃላፊ የሆኑት አቶ አይዴ ሶምቦዶ ናቸው። አርሶ አደር የኑሮ መሰረት ነው። አርብቶ አደር በተለያዩ መንግስታትም ይሁን በተለያዩ ጊዜያት ወደኋላ ቢቀሩም ዛሬ ደግሞ የተማረላችሁ ያገዙት ወደፊት የሚያፈነጥሯቸው ልጆች ስለተገኘ ያ እናንተ ናችሁና እናንተን ትውልድ እያየ እያስቀጠልን ለቀጣይ ዘመናት እንድንበቃ የተማራችሁትን እውቀት ሳትሰስቱ ምንም ችግር ሳይገጥማችሁ ለህብረተሰቦቻችሁ እንድታውሉ መልእክትን አሳላልፋለሁ። ተመራቂዎችም ወደ መጡበት አካባቢ ሲመለሱ የራሳቸውን አስተዋጽኦ ለአርሶ አደሩና ለአርብቶ አደር እንደሚያደርጉም ተናግረዋል። በቃ ከራሴ በላይ ለአርሶ አደር እቆማለሁ። ያለውን ነገር መደረግ ያለብኝ እንደ ባለሙያ ያለውን ነገር በቃ የእንስሳ ባለሙያ ስለሆነ ለእንስሳ ደህንነት እቆማለሁ። ትምህርታችን እንድንማርና እስከዚህ ድረስ ያው ደርሰን ለምረቃ እንድንበቃ የደቡብ ክልል አርብቶ አደሮች ጉዳይ ነው እስካሁን በሁሉም ነገር ሸፍኖ ሲያስተምረን የነበረና አሁን ኦልሬዲ ያው ትምህርታችን ጨርሰናል። መልካም ጊዜ ነበረን። አሁን ደግሞ ከዚህ የተሻለ ህዝባችን እናገለግላለን የሚል ሀሳብ አለ።